ያስለቀሰሽ እስቲ አና ነገሪ። ተሰርሽ ወንም ሰራሽ ወጣት ላይ ተ በዛ ይሁት በብዙ ችግር ማላጥሽ ነው ቆመሽ በግድ ነው እና ያሰደቀች ያቴ ነው እሷ ነበረች በህይወት አጥቺኝ የምትገባሽ እሷ ስትቆት ላይ ተብቀይ ምናምን አልፌ አስርን አልፌ ሞትክ ነበር የሚል ሀሳብ የለም ነበር በጭንቅላቴ ገባሽ እና እሷ ዛሬ ከጉድ ሊሆን አልፌ እዚህ አስራን ያልኩል ገብቼ ብለው አልጠበቅኩት ነበር የደስታ ነው ገባሽ ደስ ካልሄዱ ሌለ እሺ አና እሺ እንግዲህ አያትሽ ሞቱ እናትሽ በሽተኛ ሆነች በችግር ላይ ያለሽ ተስፋ በቆረጥሽበት ሰዓት አንለይን አገኘሽ አይደል ታገኘሽ እስቲ ለሌላው ምን ታስተላልፊያለሽ እንዳንቺ አይነት ብዙዎች አሉ እንዲህ ተስፋ ይቆረጡና እንዲህ እስቲ እንዳንለይ ከውጭ ሀገርም ኢትዮጵያ ውስጥም ያሉ ብዙ ኢትዮጵያውያን ብንረዳዳ ምንድነው እስቲ እንደው መልእክት ምታስተላልፊው ካለ ያንቺን ህይወት ይኸው ነገርሽ ሌላው እንዲህ የተደፋበት የጨለመበት ብዙ አለ እስቲ መልእክት አስተላልፊ ለሌሎች እንግዲህ ለሌሎቹ ስል ማለት እንደሷ መርዳት የሚችሉ ካሉ ማለት ነው በሌላቸው በዱሆች ሰዎች ውስጥ ራስሽ ማየት ትችያለሽ እንደኔ እንደኔ ማለት ነው እና ያላቸውን ነገር ለሌላቸው ሼር ሲያደርጉ የሆነ ነገር ጌን ያደርጋሉ ገባሻ መልካም ነገር ነው ያሉ ገብቶሻል ምንድነሽ በቃ እና እኔ ከኔ በለጠ እኔስ ከፊል ድረስ ስላስተማረች ትምህርትም በጣም ስለምወድ እግዚአብሔር እርዳታ እዚያ ደርሶኛል ደግሞ እኔ ደረስኩበት እንዲደርሱ ያልቻሉት ልጆች ደግሞ ይኖራሉ እና ቢችሉ ቢያንስ ሁሉ ምንም በቃ ምንም ነገር አይመራቸው ጀስት ብቻ ለትምህርታቸው ብቻ ድጋፍ የሚያደርግላቸው ሰው ቢያገኙ ማለት ከኔ በለጠ የከፋው ይኖራል ስለሽ እኔ ምንም ያጣሁት ነገር የለም በህይወቴ ከማየ በስተቀር ማለት ነው ስለሽ ፋዛ ሞቷል ግን ቢሆንም ብዙ ጊዜ ከሱ ጋር ስላላሳለፍኩኝ አልጎዳበትም ግን ያው የማየ ሞት ነው ምን የሚጎዳ ይገባሻል ከኔ በላይ ደግሞ ሙሉ ኦል ቤተሰባቸውን አቶ ደግሞ ብቻቸውን የቀሩ ልጆች ሊኖሩ ይችላሉ ይገባሻል እና እነሱ ሊረዱ ይችሉ በጣም ደስ ይላል ከኔ በላይ ማለት እና ደግሞ ቢደልኝ እግዚአብሔር እኔ ደግሞ ተምሬ እነሱን ብረዳ ቀለኔ እንጃ እሷ ለኔ ሮል ሞዴል ነች ገብቻ እሺ እናመሰግናለን። ይህም ቪዲዮ የምትመለከቱ በሀገር ውስጥም ከሀገር ውጭም ያላችሁ የሜሪ ጆይ ቤተሰቦች እንግዲህ እነዚህን እህትና ወንድም ማለት ይቻላል እንደምታዩቸው ወጣቶች ናቸው። እህት አንለይ በስዊድን ሀገር ነው የምትገኘው። ዛሬ እዚህ ሜሪጆ አስኮ በሚገኘው ቅጥር ግቢ ተገኝታ ስፖንሰር የምታደርጋቸውን አረጋያና እንዲሁም ወጣት ልጅ እያናገረች ነው እስካሁን ስትመለከቱ የነበረው። እንግዲህ ይህን ቪዲዮ የምትመለከቱ በሀገር ውስጥም ከሀገር ውጭም ያላችሁ እንደዚህ በ360 ብር ምን ያህል የአንድን ሰው ህይወት መቀየር እንደሚቻል የሚያሳይ ይሄ ቪዲዮ ነው። ስለዚህ በሀገር ውስጥም ከሀገር ውጭም ያላችሁ ይህን ቪዲዮ የምትመለከቱ እባካችሁ ለወገኖቻችሁ ድረሱ። የቻላችሁትን ያህል ድጋፍ በማድረግ እንረዳዳ መልእክታችን ነው። ሁሌም ስሰጥ የምቀበለዋለ ይላል ሜሪጆ የልማት ማህበር።